በመሳሪያ ጎትተውት ራሱ እያየሁ ነው በእውነቱ ሆነ ማለት ሁሉን ነገር እያየሁ ነው አውጥቶና ምንም ማላለቀሰ ምንም ነገር ማላለም የለቀሰም ስሜት የለውም ወጣ ዘፍ አለ እኔ እንደውም የሞተ ነበር ይመስለኝ ምትወልጂው አንቺ ኦፕራሲዮን ነሽ ነው እንጂ አምጠሽ መውለድ አትችይም ማለት መታከም አለበትና ያቁስሉ ይሄዳነ ይሄዳነ ሲመጣ ነው እንት ማለት የሚችለው መሄድም የሚችለው ማንቀጥቀጥና አረፋ መርፈክት አለ ካሜራ ቀርጸሽ ወይንም ተቻልሽ በፍጥነት ይዘሽ ነይ ተባልኩኝ ደግም ያለው አሁን በእውነቱ ተሆነ ማለት ነው ቀይ ግድን መንቀሳቀሰው እንጂ ውስጤ ድክም ባዘልኩ ቁጥር አሁን እውነት ሰውነቴን አትዩ ጥቅቅን ያልኩ 9ኛ አመቴን ይዣለሁኝ እኔ ሆነ እርዳታ እንኳን ተጠይቂ ሆነ ነገር ተጠይቅ ባሏደን አስራለሁ አይደል እንዴ ለምንድን ነው እሷ እንደዚህ የምትጠይቀው የሰፈር ኮሚቴዎች እንኳን እንደዛ ነው የሚሉኝ በእውነቱ ተሆነ ማለት ነው ሰፊት እንድደርስ ምደርስም አልነበርኩም ባለኝ ነገር ማለት ነው ግን 9 አመት ቀላል አይደለም የለች ሸቱ እባላለሁ የምኖረው ፈረንሳይ አካባቢ ነው ሰፈረ ሰላም ይባላል ይው ቦታው ባጭሩ እኔ አክስቴ ናት ያመጣችኝ ለክፍለ ሀገር ተደሴ ወሎ ክፍለ ሀገር ነው የመጣሁት እና አጋጣሚ እዚህ በመኖርበት ሰዓት ያው ኮብልስቶም ምንም ሰርቻለሁ ወደ ፈረንሳይ አካባቢ እና እዚህ አዲስ አበባ ተመጣኝ 17 አመቴ ነው ተባለቤቴ ጋር ደግሞ ያለኝ ህይወት አሁን 10ኛ አመቴን ይዣለሁ 10 አመት ሆነኝ ግን በቃ በተገናኘን በሁለተኛ አመታችን ነው ይሄን ልጅ የወለድኩት ስራ ሰራ ነበር ያው በፊት ኮብልስቶም ሰራ ነበር ተኮብልስቶም ወጥቼ ተቀን ስራ ወጥቼ አስተናጋጅ ነበርኩኝ ለተወሰነ ጊዜ አስተናጋጅነት ሰራሁኝ አስተናጋጅነት እየሰራሁኝ ይያለ ይሄንን ሰው ያገኘሁኝ ተዝ ሰው ይጋ ያው ህይወቴን ቀጠልኩኝ ህይወቴን ቀጥዬ ይያለ መጨረሻ ላይ እሱ ንግድ ላይ ነበር የሚሰራው ከዛ ተገናኘን አብረን መኖር ጀመር አብረን መኖር እየጀመርን ይያለ ያው ብዙም አልቆየንም አንድ 6 ወር ምናምን ነው የቆየነው በቃ ታን አብረን ታን ኖር ማለት ነው አብረን እየኖርን ይያለ ያው ልጃችንን እንትናል ይሄንን ከዛ በኋላ ያለው ነገር አብረን መኖር ጀመርን አብረን እየኖርን ይያለ ከዛ ቃ አረገዝኩኝ መጀመሪያ ኖርማል ነበር እሱ ማለት ወዲም ውስጥ ያለ እንቅስቃሴውም ጥሩ ነው ያለውም ነገር ደህና ነው ያለው መጨረሻ ላይ 2006 ላይ መስከረም 17 ነው ምጥ ይመጣው ቤላ ነበር ክትትሌ ቤላ እየተከታተልኩኝ ይያለ ቆይ ተወልጃለሽ ሲሉ ቆይ ትንሽ ቆይ ይያሉ ሲሉኝ አውላ አሳደሩ አውላ አሳደሩኝ ከዛ መጨረሻ ላይ በሁለተኛ ቀኑ በ18 ለሊት ሽንቷ የፈሰሰ ወደ ካቴተር ሪፈር መጣፍ አለበት ተብሎ ልጁም ተደከመ በኋላ ወደ ውስጥ መንቀሳቀስ ያቆም ካቴተር ሪፈር ጣፉልኝ ከዛ በኋላ ካቴቴርኩኝ እስቲሻረጉኝ እንደደረስኩኝ እስቲሻርገውልኝ በመሳሪያ ጎትተውት ራሱ እያየሁ ነው በእውነቱ ሆነ ማለት ነው እያየሁ ነው ያለውን ነገር ሁሉን ነገር እያየሁ ነው ተዛ በኋላ አውጥቶና
ምንም አላለቀሰም ምንም ነገርም አላለም የለቀሰም ስሜት የለውም ወጣ ዘፍ አለ እኔ እንደውም የሞተ ነበር ይመስለኝ እግዚአብሔር ብሎ ግን አልሞተም ወደም ቀክፍል ሳክሳክ አረጉት ባፍንጫውም ባፉም የሚሆን በሆነ ነገር መጣጡለት ወደም ቀክፍል ወሰዱት ሙቀክፍል በዚህ በጭንቅላቱ ጋር የሆነ መድኃኒትም ይሰጡ ነበር ለረጅም ጊዜ ማለት መድኃኒት ውጭ አሰሩ እያሉ ነፍ መድኃኒት አሰራን እንደዚህ መሆኑንም አላወቅኩም ሳምንት ቆይቶ በሳምንቱ ያው ጡት እየታለበ ነበር የሚወስደው ጡት እየታለበ በሁለተኛ ቀኑ ወሰደኝ ከዛ መጨረሻ ላይ በሳምንቱ ወጣ በሳምንቱ ወጥቶ ያው ብዙ ማያለቅስም የማልቀስም የለውም ብዙ መጨረሻ ላይ ይዤ ወደ ቤት የመጣሁኝ ያው ክትባትም ተመላለሰ ምንም አይለም የሆነ ፍንክትክት ያለ መድኃኒት ሰጥተው የነበረ እሱም ለውጥ የለውም መጨረሻ ላይ ጥቁር አንበሳ ይዤ ሄድኩኝ ማለት ካቲት እንደዚህ እንደሆነ አልነገሩንም ጭንቅላቱንም እንደተነካ የነገሩኝ ነገር የለም እዛ መጨረሻ ላይ ካቲት የጥቁር አንበሳ ይዤ ሄድኩ ጥቁር አንበሳ ሙሉ ምርመራ ሲደረግለት ጭንቅላቱ ተነክቷል እና እንደ ማንኛውም ልጅ እንቅስቃሴው ጥሩ አይደለም ብለው ነገሩኝ ፊዚዮቴራፒ አዘዙለት ፊዚዮቴራፒ ታሰራው ያሰራውት እስከ ታንድ አመቱ ጀምሮ እስካሁን ባለው ክትትልም አለው ተዛ ደግሞ እንደገና ያው ህክምናም አረፋ መርፈቅ ማንቀጥቀጥ ታለ ይዘሽ ነይ ያለ ታለ ችግር ብሎ አሉኝ በየወሩ ግን ፊዚዮቴራፒ አለው መጀመሪያ በ15 ቀን ነበር አሁን ግን በየወሩ አሉኝ መጨረሻ ላይ ወደ 5-6 አመት አካባቢ ሲሆነው በቃ ይሄ እዛው ቤትሽ ባሳየንሽ መሰረት መስራት አለብሽ ማሰራት አለብሽ ብለው አሉኝ እዛ አሁን አባቱ ራሱ 4 አመት ሆኖታል ስራ ተበላሽቶበት በስራ ምክንያት ስራ ታቆመ እኔ ነኝ የምንቀሳቀሰው እስካሁን ድረስ በዳይፐር ነው የሚጠቀመው በዳይፐሩ በእንትንም ምግብም እኛ የበላነው ነው አይበላም ጥርሱም አያኝክም እና ብዙ ቦታ ጠበል ይጃለሁ በጣም ብዙ ቦታ ጠበል በጠበል ምልልስ ምንም ነገር ብዙም ለውጥ አላየሁም አሁን አዲስ አበባ መጀመሪያ የመጣሁት 18 አመት ይሆነኛል ብዬ አስባለሁ ተክፍለ ሀገር ተመጣ ማለት ነው እና ክስቴ ናት ያመጣችኝ እዚህ ትምህርት ቤት እዚህ አልገባሁም ክፍለ ሀገር ግን እስከ 4ኛ ክፍል ተምሬያለሁ እና እዚህ አክስቴ ጋር መጣሁኝ አክስቴ ጋር የኖርኩ ያለ በሆነ አጋጣሚ ታክስቴ ጋር ተጣላሁኝ ታክስቴ ጋር ተጣልቼ የራሴን ኑሮ መኖር ጀመርኩኝ የራሴን ኑሮ እየኖርኩኝ ያለ አጋጣሚ ሆኖ ያው እየሰራሁኝ ያለ ተዝ ልጅ ጋራ ተገናኘሁኝ እና ተዝ ልጅ ጋር ተገናኝ ተልጅ አባት ጋር ተገናኘሁኝ ማለት ነው ከልጅ አባት ጋር ተገናኝ ማለት በፊት ያለኝ ነገር ጥሩ ነው አሁንም ያው 6 ወር በመቆይበት ሰዓት እኔ የራሴን ህይወት እየኖርኩ ነበር እሱ ሲመጣም ያው አብረን መኖር ጀመር ተልጅ አባት ጋር ማለት ነው አብረን መኖር ጀመር አብረን ያው ፈረንሳይ ነው እንደምጣውም ፈረንሳይ ነው ያረፍኩት አሁንም ፈረንሳይ ነው ያለው ተከራይቼም ፈረንሳይ ነው የምኖረው ተበፊቱም ጀመር እና በስድስት ወር ውስጥ ያው ጥሩ ነገር ነበር ማሳልፈው ያለሁት ያው ማለት ተሱ ጋር ተወንኩ ጀምሬ ስራ አልሰራም ያው ቤት ውስጥ ነበርኩኝ ስራ ቁሜ ነበር ለከተሱ ጋር ተገናኝ እና 6 ወር ቆይቼ ልክ በ6 ወር አካባቢ በ6 ወራችን ውስጥ ጥሩ ኑሮ ነበር ያለን እሱም ጥሩ ሰው ነው ያው ያለው ነገር ደህና ነን በዛን ያሳለፍነው ነገር ለቤተሰቤም ጥሩ አመለካከት አለው ተርግዝና የጀመረው 3 ወር ላይ ሄድኩኝ ማለት ታረግዝኩ በኋላ በተረገዘ በ3ኛ ወር ሄድኩኝ አትራሳውን እንደተነሳሁ አትራሳውን እንደተነሳ
ሰላም ነሽ አሉኝ። አድራሻው እንደይሰጠኝ መልሼ ደግሞ በሁለተኛ ዙር አሁንም ሄድኩ። በቀጠሮ ሁሌም ሄዳለሁ። ሁሌም ቼክአፕ ተደረግ ኖርማል ነሽ፣ በቃ ምንም ነገር እንደሌለ ነው የነገሩኝ ማለት ነው። እና ልክ 9ኛ ወሬ ሲገባ ያው ቼክአፕ የሚያረጉት ነገር አለ ማለት ካርዲን ወደ ማዋለጃ ክፍል የሚያስገቡበት እና ቤላ ነው የተከታተልኩት። እና ቼክአፕ አረገችኝ። በቃ በዚህ መስከረም ነወርሽ እና ምጥሽ ተመጣ እንድትመጪ፣ ምንም አይነት ነገር ቢሰማሽም ቶሎ ብለሽ ወደ ህክምና እንድትመጪ አለች። ተነስቼ ሄድኩኝ። ምጤ መስከረም 17 ነው የመጣው። ተነስቼ ስሄድ ገና ማጸንሽ በደንብ አልከፈተም ብላ መለሰችኝ። ያየችኝ ነርስ ማጸንሽ በደንብ ገና ስላልከፈተ መክፈት አለበት ብላ ተዙም ግቢ ውስጥ እሱ አጋጣሚ መስቀል ነበር ሰዓቱ ሂዶ ነበረ ባለቤቴ። ተዛ ተነስቶ ሄደ። ተዙ ይዞኝ ሂዶ ነበረ። ስታይ ገና በደንብ ማጸንሽ ስላልከፈተ ተመልሰሽ ሂጂ ብላ መለሰችኝ። መጨረሻ ላይ ወደ ቤቴ መጣሁኝ። እቤት መጥቼ ያለ ቢኒያም ጋር ሄድኩኝ። ኢየሱስ ማለት ነው ኢየሱስ ጋር ቢኒያም ጋር ሄጄ ቢኒያም አንቺ አምጠሽ መውለዳቺ ምትወልጂ አንቺ ኦፕራሲዮን ነሽ ነው እንጂ አምጠሽ መውለድ አቺ ማለት። ከዛ መጨረሻ ላይ 6500 ነበር ያለኝ። ተዛ አብረውኝ የሚሄዱ ሰዎች አይ ትወልጃለሽ አንቺ ገና ልጅ አይደለሽ እንደ ምናምን ነገር በቃ የመጀመሪያሽም ነው ትወልጃለሽ ምናምን ነገር ሲሉኝ እሱንም አልከፈልኩም። የልጄን ድምጥና ያለውን ነገር አሳየኝ አሰማኝ። ተነስቼ እዛው ቤላ ሄድኩኝ። ቤላ ጓልኩኝ አደርኩኝ። በ18 ለሊት ሽንቷ የፈሰሰ እሱም ታክፍለ ሀገር ተመልሶ መጣ። ይሄር ነበር ተመልሶ መጣ እሱም ማለት ነው። ከዛ መጣ። እኔም ደከምኩኝ ባለኝ ነገር ያው ማለት ምጡም ስለቆየብኝ በጣም ያመኝ ነበር በወገቤ ላይ ደከምኩ። መድኃኒት ግዛ ተብሎ እሱ ተነስቶ ሄደ። ቢታይ አይመጣም። መጨረሻ ላይ ለሊት ያው 9 ሰዓት ላይ ነው ለ18 ወደ 19 ለሊት ነው ሽንቷ የፈሰሰው። መጨረሻ ላይ በቃ ይዘናት እንሂድ አብረውኝ ያሉ ሰዎች በቃ ይዘናት እንሂድ እያሉ አብሮ የነበረኝ ነርስ የሚከታተለኝ የነበረው ነርስ ይዞኝ ወደ ካቲት ሄደ። ካቲት ይዞኝ ሄደ። እሱ እንደገና መጣ። እሱም ባለቤቴም በኋላ በቃ ደክም ያለው እኔም ልጁም ባለው ነገር ላይ በጣም ደክሟል። እዛ ተገባው በኋላ ስቲሽ አረጉኝና በመሳሪያ እንደጎተቱት ይሰማኛል። በጣም ነው የሚሰማኝ ማለት ነው። እንደዚህ ብድግም ብዬም አየዋለሁኝ ይሰማኛል። መጨረሻ ላይ ቀና ብዬ ታየው ደክሟል። ያለው ነገር በጣም ደክሟል። ሙቀት ክፍል ይዘው ገቡ። ሙቀት ክፍል እሁድ ጧት 5 ሰዓት ላይ ነው የወለድኩት። 2006 ላይ 5 ሰዓት ነው የወለድኩት። መጨረሻ ላይ ሙቀት ክፍል ይዘው ገብተው እዛው መድኃኒት አሰሩ እያሉ ውጭ ደም ትሰጡን ትናሰራ ደም ትሰጡን ትያሰራ ሲያመጣ መጨረሻ ላይ እዛው ውሎ አደረ። ጡት አልበሽ አንጭ ተባልኩኝ። ጡት ታልቦ ተሰጠው። ያው መድኃኒት እንደሚወስድ በሁለተኛ ቀን ይወጥች ታየው መድኃኒት ይወስዳል። ሙቀት ክፍል መቆየት አለበት ተባለ። ሳምንት ቆይቶ እያለ ውጪ መውጣት አለብሽ ተባልኩኝ። ወጣሁኝ። ከዛ በኋላ ያለው ነገር እስከ 8 ወር ባለው ደህና ነበረ። ማለት ያለው ነገር ዳቦ እየያዘ ይበላል በእጁ ማለት ምልክትም አላሳየኝ እስከዛ ባለው ወር ማለት ነው። እስከ 8 ወር ባለው ወር ከስምንት ወር በኋላ ግን ያለው ነገር እየቀነሰ መንቀሳቀስ አይችልም መሄድ አይችልም። ማለት በፊት አሁን 6 ወሩ 7 ወሩ ላይ እንደማንኛውም ልጅ ዳቦ እየያዘ ይመጠምጣል። ያው በደንብ ድምጣ ያወጣ
እዛ ክትባትም ይዤ አስከትበዋለሁ። ምንም ነገር የሚሉኝ ነገር የለም። ልክ ተስምንት ወር በኋላ ያለው ነገር ግን እየቀነሰ እጁን እየጠመዘዘ ቃላቶች አያወጣም። ልክ አንድ አመቱ ላይ ጥቁር አንበሳ ይዤ ሲሄድ ሙሉ ምርመራ ተደረገለት። እያንዳንዱ ምርመራ ተደረገለት በቃ እንደማንኛውም ልጅ ፈጣን አይደለም ልጅሽ፣ ስለዚህ ፊዚዮቴራፒ መስራት አለበት እና ጭንቅላት ውስጥ ጠባሳ ያሳያል ስለዚህ መታከም አለበት እና ያ ቁስሉ እየዳነ ሲመጣ ነው እንትን ማለት የሚችለው መሄድም የሚችለው እና ብዙ ቦታ ይጆጃለሁ በህክምና ደረጃ ማለት ነው። ስለዚህ ያንን ነገር ስላረኩት ፊዚዮቴራፒ በየ15 ቀኑ አዘዘልኝ። በየ15 ቀኑ እዛ ያሳዩኝን ቤት መጥቼ አሰራዋለሁኝ። ማንቀጥቀጥና አረፋ መርፈቅት አለ። ካሜራ ቀርጸሽ ወይንም ተቻልሽ በፍጥነት ይዘሽ ነይ ተባልኩኝ። እስካሁን ድረስ እግዚአብሔር ይመስገን እሱ ነገር የለም። ግን መናገር እንደ ልቡ ያገኘውን ነገር መብላት አይችልም እና መጀመሪያ ጠበል ነበረ ትግሌ። ህክምና ጠበል ነበረ። ያው ያለኝንም ነገር ጉልበቴንም ሁለ ነገሬን ደግም ያለው አሁን በእውነቱ ተሆነ ማለት ነው። ቀይ ግድን መንቀሳቀሰው እንጂ ውስጤ ድክም ባዘልኩ ቁጥር አሁን ቀበሌም ሲሄድ ቀበሌ እንኳን ቆይ እስኪ ምናምን ብለው በስነ ስርዓት አያናግሩኝም እና ችግር ላይ ነው ያለሁት። በአሁን ሰዓት ዳይፐር ነው የሚጠቀመው። ቢያንስ በቀን 3 ዳይፐር ይጠቀማል። ምግብ እንደ ልቡ አይበላም። ደቃቅ ምግብ ነው የሚበላው። ተቻልኩ ፈጭቼ ታልቻልኩ በማንኪያ ቀጥቅጬ ነው የምሰጠው እና በብዛት የላመ ነገር ነው የሚበላው እና በጣም አሁን እኔ በጣም ችግር ላይ ነው ያለሁት። የኢትዮጵያ ሕዝብ እባካችሁን በተቻላችሁ መጠን በእውነት ሰውነቴን አትዩ። ድቅቅን ያልኩ 9ኛ አመቴን ይዣለሁኝ። እንደዚህ ሰውንም የማቸግረው መጀመሪያ ባለቤቴም ደህና ስራ ነበረው፣ ይሰራ ነበር። ንግድ አለም ላይ ነው የሚሰራው። አጋጣሚ ሆኖ ግን የዛሬ 4 አመት በመጣ ግብር ስራ ተበላሸበት፣ ግብር መጣበት። ግብር ክፈልት ይባል ግብር መክፈል አልቻለም። መጨረሻ ላይ ግን ስላልቻለ ንግድ ፍቃድ የግብር የሚገብርበትን ንግድ ፍቃዱንም ተቀማ። እሱም ስራ ፈቶ ነው ያለው። እኔ አሁን እርዳታ እንኳን ትጠይቅ የሆነ ነገር ትጠይቅ ባሏ ደህና ስራ አለው አይደል እንዴ? ለምንድን ነው እሷ እንደዚህ የምትጠይቀው? የሰፈር ኮሚቴዎች እንኳን እንደዛ ነው የሚሉኝ በእውነቱ ተሆነ ማለት ነው። እኔ ግን እንደዚህ አይነት ነገር እያለኝ እንዴት እጠይቃለሁ? እና እኔ የምኖረውን ሰው ቤት ልብስ አጥባለሁ። አንዳንድ ጊዜ ያው ባገኘሁት አጋጣሚ አንዳንዴ ደግሞ እንጀራም ጋግሪ ሲሉኝ ይጋግራለሁ። ይህ የሽሮ እህል በሶ ምናምን ቁይም ሲሉኝ እቆላለሁኝ። ያው የሚያውቁኝ ሰዎች ምናምን አሁን በፊት የሚያውቁኝ 11 ቀበሌ ምናምን እንደዚህ የሚያውቁኝ እና እስኪ ይሄ ምሰሪ ላንቺ ይጠቅምሻል፣ እንደዚህ ብታረጊ ላንቺ ለልጅሽ ዳይፐር መግዣ ይሆንሻል እያሉ ብዙ ሰዎች የጠቀሙኛሉ በውስጥ እና አልቻልኩም። ደግሞ ልጁን ተሸክሜ መስራት በፍጹም አልቻልኩም። እኔ አሁን የምምላችሁ እርዱኝ እባካችሁ ነው የምላችሁ። ተመጀመሪያ ያው ወጣት ወደ ውስጥ ነፍስ ምናምን በቃ ያለውም አይመስለኝም። ያው የእግዚአብሔር ነገር ነው እንጂ በቃ ሲወጣ እሞትና እንትን ማል ነው ያለው። ከዛ ቀጥታ እነሱ ወይኔን ለማትረፍ የሚሆን ወይንም እሱን ለማትረፍ እንደሆነም አልገባኝም። ግን ተመጀመሪያው ልጄ ደህና ነበረ። ወደ ውስጥ እያለ እንቅስቃሴውን ሲነግሩኝ
ያለውን ነገር ሲነግሩኝ ደና ነው። ቤላ ቆይቼ ስመጣ ግን በቃ ይዛን ግዜ ሆድ ውስጥ ባለው ነገር ደክሟል እና ተወደ ውስጥ ወጣ። በቃ ዘፍ ነው ያለው። አሁን ልጅ ትወጣ፣ አሁን ሁለተኛ ልጅ አለች። እሷን ትወጣ ቀጥታ ተወደ ውስጥ እንደወጣች አለቀሰች። ተዛዝ ደረት ላይ ነው የሚያረጉልኝ ማለት ነው እንደወለድክ። እሱን ግን እንደዛ ላረጉልኝ ነብትል ታቅሙ በላይ ነው። ደክሟል ልጁ በሰዓቱ በጣም ስለደከመ ማለት ነው። ወደ እምቀ ክፍል ነው ይዘውት ሄዱት። እኔ ተርፎ ራሱ ያማቅፈው አልመሰለኝም ነበር ልጅን ማለት ነው። እንኳን እኔ አባቱ ራሱ በጣም ነው የተደሰተው። አሞትም ሄዶም ሐኪም ቤት ማለት እንደዚሁም ነው አሞትም እንደዚህ አይነት አጋጣሚም አግኝቶትም ሆስፒታልም ሄዶ አድሮ ያቅም እና እስካሁን ድረስ ግን አብሬ ነው። ግን አሁን አንዳንድ ጊዜ አሁን የሆነ ቦታ ስትሄድ ለምን ዘመድ ራሱ መጥቶ ማለት ነው ለምን ለድርጅት አትሰጪውም? ለምን እንደዚህ ይዘሽ ትቀመጫለሽ? ለምን እንደዚህ ስትሆኛለሽ? እሱስ ለምን ይንገላታል? አንቺስ ለምን ትንገላቻለሽ? ይሉኛል። መጀመሪያ ታላቀው ብሰጠው ጥሩ ነው። አሁን ግን ምንነቱን አውቄዋለሁ። እንጃ ጥዩ ራሱ የሆነ ቦታ ሂጄ ተሆነ በሰላም የማገኘው አይመስለኝም። አሁን አንዳንድ ጊዜ ትደክመኝ ወይ የዝጋውን ተማዝለው ነገር ብዙ ጊዜ ስለማዝለው እዚጋ ይሰማኛል። እና ተሸክም የዋልኩ ሰዓት ደግሞ ሰውነቴ የመቁሰል ነገር ያሳየኛል። እና አሁን አንዳንዴ እግዚአብሔር ይስጣቸው አከራዮች በጣም ጥሩ ሰው ናቸው። እና ጠብቁልኝ፣ በቃ እናንተ ጠብቃችሁልኝ ቆዩኝ። በቃ የሆነ ቦታ ደርሼ ልንጣት አልኳቸው። ጠብቀው ምኑንም አይጠየፉትም። ያው የሚጠቃቀመው ላዩ ላይ ነው፣ በዳይፐር ነው የሚጠቃቀመው። ጠብቀውልኝ የሚበላት ሆነ ልክ እኔ እንደምሰጠው አርገው በማንኪያ አርገው ሰጥተውት እና እንደዛ አይነት ነገር ያቀፍኩበት ቀን በዚህ ነገር ነው ማስታውሰው። በጣም በቃ ተዛ ወዲህ ግን እግዚአብሔር ይመስገን እንደው ትንሽ ያው ሆዱ ምናምን ተቆረጠው እንጂ የከፋ ህመም አሞት አያውቅም እስካሁን ድረስ። በቃ ተዚህ ተበሽታ ውጭ ማለት ነው። እኔ እንደዚህ አይነት ነገር አልመሰለኝም ማለት መጀመሪያ ሲሰጡኝ እነሱ ፍንክትክት ያለች መድኃኒት ሰጥተውኛል። ይችን በስን እየበጠበሽ ስጩ ብለው በውሃ እየበጠበሽ ስጩ ብለው ሰጥተውኛል። ግን እንደዚህ የታመመም ግልጽ የሆነ ነገር አልነገሩንም መጀመሪያ ተዛት ይሰጡን ማለት ነው። እና ሁኔታውን እያየው ሰው ራሱ እየመጣ ልጅ ምንድን አይንቀሳቀስም እንዴ? ለምን ሕክምና አታደርግለትም? ምንድን ነው ችግሩ? በቃ መናገርም እንትን የመናገር እንትኑ ራሱ የለም ማለት እንደዚህ ሲናገር ምናምን የሚል እንጂ ድምጥ የሚያሰማው ወይማ ወይ አባባ የሚል ነገር የለውም። ልክ እስኪ እስከ አንድ አመት ይዩ ምናምን አሉኝና ልክ አንድ እስከ አንድ አመት ታየው ብዙም በቃ የተለየ ነገር የለም። እንዲህ ያረጋል አንገቱ አሁንም ያረጋታል እንደ አሁን እንደሚያረገው ማለት ነው አንገቱ። ልክ እንደዛ ሲያረግ ምንድነው ችግሩ ብዬ በቃ ጥቁር አንበሳ ይዘነው እንሄዳለን እና እሱም አባቱ አብረን ሄድ ትንሄድ በቃ እንደዚህ ነገር ያሳያል። በጣም ኃይለኛ ጠባሳ ጭንቅላት ውስጥ ያሳያል። እሱ እስከሚድን ድረስ ደግሞ ግዴታ ፊዚዮቴራፒ ብቻ ነው የሚያድነው፣ ሌላ ነገር አያድነውም አለችኝ። በቃ እስካሁን ድረስ ፊዚዮቴራፒ ሸንሻይራ አሰራዋለሁ እዛ አሰራዋለሁ። ባሳዩ መሰረት እያሳየውን ነው። ቀጠሮ በየሰባት ወሩ ምንም ነገር የለውም ነው የሚሉኝ። ያው እንግዲህ እንደምታየው ምንም እንቅስቃሴውም ይሄን ያለው በብዛት እግሩ ላይ እንቅስቃሴ ያው ይፈራገጣል እንጂ ሌላ አዲስ ነገር የለው። መፈራገጥ ብቻ መጎራጨት ብቻ ነው። በመውለድ ሰዓት ተማጸኔ ውስጥ ሲወጣ በመሳሪያ በመጎተት ነው የመጣው። ተጎትቷል ነው ያሉኝ ማለት ነው። እና ያ የተጎተተበት ነገር ያው ጭንቅላት ውስጥ ነርቦቹን ነክተዋቸዋል። ነርቦቹ ተነክተዋል በዛን ሰዓት ማለት ነው። እና ነርቦቹ ተነክተዋል። ያው በሂደት ታወራ እንጂ ማለት ይቆማል የሚልም ተስፋም አልሰጡኝም፣ ይሄዳል የሚልም ተስፋም አልሰጡኝም። እና ይሰማል፣ የምትለውን ነገር ያዳምጣል። ነገሮችን ቶሎ ታልተገበርክለት በጣም ይበሳጫል።
ድድዝ ሁሉ ያለ በቲስታ ምናምን ነገር ይመታኛል እኔን ራስ ማለት ነው። አንድ አንዴ ሲበሳጭ እና እንደዛ እንደዛ አይነት ነገር ያረጋኛል። ተከራይቼም ነው ያለሁት። ሲኖረኝ ከፍላቸዋለሁ፣ ሳይኖረኝ ደግሞ በቃ በሚኖረኝ ሰዓት እነሱም ይረዱኛል። የወለድኩትም እዚሁ ቤት ነው። ያው ያለውን ነገር በፊትም ስለሚያውቁኝ ታይኖረኝ ግን ሲኖረኝ እሰጣቸዋለሁ ብዬ ያው እነሱ በአዘን በማዘንም እስካሁን ድረስ እግዚአብሔር ይስጣቸው ማለት ለዚህም ራሱ ብዙም አያስከፍሉኝም ያለኝን ነገር ስለሚረዱኝ ማለት ነው። ግን ሁሌ ሰው ላይ ተዘፍዝፈህ መኖር ለእኔም ጥሩ ነገር አይሰማኝም ማለት በቃ እንዴት ብዬ ነው ወይ ክፉ ፊት እንኳን እንዲያሳዩኝ እንዴት ይሻለኛል ምናምን ብዬ ውስጤ በጣም ይጨናነቃል። ወይ የሆነ ነገር ተተናገሩኝም ወይንም ደግሞ እኔም ታስቀየምኳቸው ወይ የሆነ ነገር ታሳዩኝ እንኳ መቼም ሰው ነህ እና ትናደዳለህ፣ በልጅም ትበሳጫለህ፣ ስጋ ባለው ነገር ሁሉ ልትበሳጭ ትችላለህ። ግን አንዳንድ ነገር ይረዱኛል። ሲኖረኝ እከፍላቸዋለሁ፣ በሁለት ወርም ሆነ በሶስት ወርም እከፍላቸዋለሁ። ግን ሰው በእውነቱ ተሆነ አሁንም ቢሆንም የሰፈሩም ኮሚቴም ሆነ ቀበሌውም ወረዳ ሁለት ነው ቀበሌው፣ በቃ ያለኝ ነገር ነው የሚመስላቸው። ችግሬ ምንም እንደዛ አዝየው ሲሄድ ራሱ ጤነኛ ልጅ ያዘልኩ ነው የሚመስላቸው መሰለኝ ማለት ነው። እና ምንም ታናግራቸው ራሱ ምንም ሊረዱኝ እንኳን አይችሉም። በቃ ጭቅጭቅ አድርገው ምናምን ነው የሚልኩህ። እና የዚህን ያህል ነው ያለሁት። ያው እሱም ችግር ውስጥ ነው ያለው በአሁን ሰዓት ማለት ነው። መቼም አግኝተህ አትጣ። እኔም አሁን ሰው ፊት የደረስኩበትን በእውነቱ ተሆነ ሰው ፊት እንድደርስም አልነበርኩም ባለኝ ነገር ማለት ነው። ግን 9 ዓመት ቀላል አይደለም እንደ ሰው እውነት ታስበው ማለት ነው። ልጅህንም አጣህ፣ ገንዘብህንም አጣህ፣ ስራህንም ሁሉ ነገርን አጣህ ነው። እኔ እዚህ እኖራለሁ ብዬ አላሰብኩም ነበር ተመጀመሪያው ማለት ነው። ሰራርቼ ወይ ደግሞ የሆነ ነገር አድርጌ አገሬ እገባለሁ ነበር ያልኩት ማለት ነው። ግን አጋጣሚ ሆኖ እንደዚህ አይነት ነገር ሲፈጠር በቃ እዚሁ ሆንኩኝ። ያው በፊት ባለኝ ነገር በጣም ጥሩ ላይ ነበርኩኝ። አሁን ግን ያለሁበት ደረጃ ያለኝን ሁሉ በግልም ሆነ በመንግስትም ሆነ በጠበልም ሆነ ያልሄድኩበት ቦታ የለም በእውነቱ ተሆነ ማለት ነው። በጣም ብዙ ቦታ ይጃለሁኝ፣ እንቅር አድርጌ ነው ያወጣሁት። እና እንደዚህ ሆንኩ እኮ ትለው ሰው አያምነኝም። አሁንም ቢሆንም በየሰው ቤት እየሄድኩኝ ይህንን ቆይት ይሉኝ እሺ ብዬ ይህን አርጊ ሲሉኝ ነብትል ግዴታ ነው። ዳይፐር ያስፈልጋል፣ አንድ ልጅ አለችኝ። አሁን ያለሁበት ህይወት በጣም አስከፊ ህይወት ላይ ነው ያለሁት። በእውነቱ ተሆነ አልቻልኩም። በአንድ ሰው ማለት እኔ በብዛት አሁን ሰው ቤት እየሰራሁኝ የሰው ቤት አሻሮ እየቆላሁ ናርጊ ሲሉኝ እየሄድኩ እየሰራሁ ሰው ደውሎልኝ ይህን ስሪ ሲሉኝ እየሰራሁ ነው ያለሁት ማለት ነው። ባለቤቴም ቢሆን እቃ ተበላሽቶበት ነገሮች ሁሉ ብልሽሽት ብለውበት በእውነት እንዲሁም ተመጣ ታየዋለ አሁን ማለት ነው። ፍዝዝ ነው ያለው እሱ ራሱ ማለት ነው። ፍዝዝ ታውቃለህ፣ በቃ ሰው እንዴት እንደዚህ ይሆናል እስከምትል ድረስ ነው። በፊት አይተህ አሁን ብታየው እንደሆነ እንግዲህ እሱ እግዚአብሔር ወቅ እኔ የማውቀው ነገር የለም። እና እኔ አሁን እየተንቀሳቀስኩ የምኖረው የሆነ ጉልት ሰጥቶኛል፣ ቀበሌ ሰጥቶኛል በአነስተኛና ጥቃቅን ስራ በለልኝ ስራ እንደዚህ የምቆላለው የሆነ ነገር የምሰራው በለልኝ ቀን ልብስ አጠባው በለልኝ ቀን እንደዛ እንደዛ በለልኝ ቀን ሙሉው እዛ ነው ጉልት ውስጥ ነው የምሰራው። እሱን በጋሪ ይዤ እሄዳለሁ። እዛው ቁጭ አርጌ እዛው ውላለሁኝ። በተረፈ ግን አሁን ልጁ እኔ እኛ የምንበላውን ነገር እንጀራም አይበላም። የሚበላው እንደ ሹርባ ነገር ቀጭን ነገር ነው የሚወስደው በብዛት ማለት ነው። ያንን እዛው ወይ ሰርቼ በሆነ ነገር በሳህን ነገር ይዤ በማንኪያ እሱን ነው የሚበላው። እና አሁን ያለሁበት ደረጃ በጣም በእውነቱ ተሆነ አላቅም እኔ ምን እንደምልህ ማለት ነው።
ይከብዳል ይሄን ይሄ ነው ብዬ ብነግርህ እና አልቻልኩም አቅቶኛል ኑሮም ከብዶኛል ልጁም በጣም አቅቶኛል ዳይፐር ነው የምጠቀመው ቤት ተከራይቼ ነው የምኖረው በቤት በኩል እንኳን ለራሴ ለሰውም በጣም ሰው ላይ ተዘፍዝፌ ነው የምኖረው በተቻላችሁ መጠን ይሄን ገዛ እንድታረጉልኝ እጠይቃለሁ እንድትረዱኝ በእግዚአብሔር ስም እጠይቃለሁ ፊዚዮቴራፒ ነው በቃ የሚመለሰው ፊዚዮቴራፒ ነው ያሉኝ ልጁ በልጁ በኩል ማለት ነው በፊዚዮቴራፒ እንደገና ደግሞ ማነጋገሪያ ትምህርት አላሉ ማለት ያው በክምና ደረጃ ቋንቋ አለ ማነጋገሪያ እሱ ብለውኛል ለተኛ ደግሞ ሁሉን ነገር ስለሚያቅ አሁን ጧጧት ትንሿ ልጅ ወደ ትምህርት ቤት ትትሄድ ለምን ይሁን ለምን አልሄድም ስሜት ነው መሰለኝ ብጥብጥ ያደርጋል ጧጧት ሲነሳ ማለት ነው በጧት ተነስቶ እዚህ ቤት ተምረት ነበረ ትምህርት ቤት እንደዚህ ገበያ ትትሄጂ እንደዚህ አንዳንድ ቦታ ትትሄጂ እና ስራ ባለሽ ቀን ይዘሽው ነኝ እኛ እንይዝልሻለን እኛ ይዘንልሽ እንውላለን እስከ 6 ሰዓት ድረስ ያው ማብላት እኔ ነኝ ማብላት የምችለው ማለት ነው ስለማይበላልኝ እሺ ብሎ ስለማይበላላቸው እና በዛን ሰዓት አንጭ ብሎኝ ልክ እዛ ኬዝ ያላቸው ልጆች ናቸው እንደዚህ የሚውሉት ማለት ነው ያው የአምሮ ስንነት ምናምን ያለባቸው ናቸው ተነሱ ጋር ታረገው ቲውል በጣም ደስተኛ ሆኖ ነው በቃ የሚመጣው ራሱ ማለት ነው ያው ያለውን ነገር እንደዚህ ብሎ ባይገልጽልኝ ሊገልጽልኝ ይሞክራል እና አሁን ብዙ ሐኪም ራሱ ይመከረኝ አነጋግሪው በደንብ ደስተኛ የሚሆንበት ቦታው ሰጂው ባለሽ ነገር በደንብ አዋሪው ነው ያሉኝ በዚህ ሊመጣ ይችላል ያለው ነገር ሊመለስ ይችላል ማለት ያው ያለውን ነገር ያቃልሱ ልጁ ማለት ነው መናገር ባይችልም መናገር ባይችል የምትናገረውን ነገር ይሰማል ታውታልከውም ይተገብራል እና ያን ነገር ትምህርት ቤት ቢውልልኝ አሁን ማለት እንደዚህ ልዩ ትምህርት ቤት ታለ ተተገኘ የትምህርት ቤት ፍላጎት በጣም ፍላጎት አለው ያው እዛውን እዛ አንዳንድ ቀን አንጮና ይዋል ያሉ ቢቦታ እስተዚህ ወስዶና እዛው ቁጭ አርጌ ያው ማጠዳዳት አንችልም ነው ያሉኝ እነሱ እሱን አሁን ካካባለ ሳሽ እንት በሸና ሰዓት እንደዛ አይነት ነገሮች አንቀየርለትም ግን እንደዚህ ቦታ ትቴጂ ቀየረሽ ማንጣት ትቻለሽ ነው ያሉኝ እዛ በሄደ ሰዓት ግን ልጁ ታልጆቹ ጋር በሆነ ሰዓት በጣም ተሚገባ በላይ ደስተኛ ሆኖ ነው የሚመጣው እና ያው ህክምናው አነጋግሪው ነው ያለው በብዛት አውሪው ያለውን ነገር ፍቅር ስጪው ነው ያለው ስልክ ቁጥሬ 0920143818 የኢትዮጵያ ንግድ ባንክ 1032186864 የኢትዮጵያ ንግድ ባንክ አካውንት ቁጥሬ ስሜ አየለች ሸቱ እባላለሁ።